ለመላው የክርስትና እምነት ተከታዮች እንኳን ለ1497ኛው የሞሊድ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር የአንድነት እንዲሆንላችሁ እንመኛለን። አብራችሁን ቆዩ። ኤርሚያስና ሀብታሙ ሁለታችሁም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በዚህ ርዕስ ቆይታ እናደርጋለን። እንግዲህ ምናልባት ከዋናው ርዕስ በተሻገረ የተወሰኑ ጎላ ብለው ይቅርታ ብሩክ፣ ለመላው የእስልምና እምነት ተከታዮች በሚል አስተካክሉ። አዎ፣ ምንድን የክርስትና እምነት ያልከው? ለመላው የክርስትና እምነት ተከታዮች አልኩኝ። መቼኝ ልንገራችሁ፣ ስክስ ሰርጋችሁ ካሰመጣችሁ በኋላ ከምትሏት ነገር ታቀርቢልኛለሽ ዳቦ የሚቀመስ ምን መሰለሽ ውዴ፣ ካፌ ብንገናኝ ወጭ ብቻ ነው ትርፉ። ወክም እንዳናረግ ጎረምሶቹ አያርፉ። ቤትሽ ግን ብቀጥሪኝ በሆነሽ እንግዳ፣ እኔ ልሙት ውዴ ማንም አይጎዳ። ይታረድ ጎዝጎዝ ደግሞ ይላል ብለሽ ምን አቀርብ የሚለው ሀሳብ እንዳይገባሽ። እንደው ለደንቡ ግን ለእንግድነት ወጉ ከቤትሽ መጥቼ ጾም እንዳልመለስ ታቀርቢልኛለሽ ዳቦ የሚቀመስ ምን መሰለሽ ውዴ ካፌ ወይስ ሌላ ትርጉም አለው? ይሄ ነገር ሜቢ እኔ አልገባኝም። ሌላ ትርጉም አለው ወይ? በዳዴ ማለት ፈልጎ ይሆናል። ለግራይም ስላላገኘ በዳዴ የሚሄድለት ወይ ምንተላለ ስሙ ከዛሬ በኋላ በእኛ ቤተሰብ ውስጥ ፍሮምሳ በሰጠሁት ቃለ ምልልስ አንዳንድ የሚያስከፉ ነገሮችን የተናገርኩ ይመስለኛል። ተወዳጅ ሰዎች እንዲማራ ብቻቸው በዚህ አጋጣሚ ይቅርታ ጠይቃለሁ። ያው መተቻቸው ዙ አገር በሙዚቃ ቀጣይ ነው የሚመጡት። ይህንን አይቶ ማክበር ስታላለ ማክበር እንዳለባቸው በዚህ አጋጣሚ ይህንን ለማ በሙዚቃ ቻሌንጅ ምክንያት ያው ኢሞሽኑኛ እንዳነገ ሰናገር ሊሆን ይችላል። እሱ ይቅርታ ጠይቃለሁ። ነፃነት ቢሆንም ማውራት ግን የሚጠቅመው ታላላቆችን ማክበር ለሙዚቃችን እሱ የሚጠቅመው። በዚህ አጋጣሚ አዲስ ሚስተር ባደባባይ ጋብዛችኋለሁ። አመሰግናለሁ። ሰውዬ መሰረዙን ስሰማ ምን አልክ? ትናንት ኮንዶሚኒየም ደረሰኝ ብለህ ማለት ነው ከቦሌ ሚካኤል በደስታ በዚህ መኪና በኮንትራት የሄድከው ሰውዬ መሰረዙን ስሰማ ምን አልክ? ግን አፍሪካ ቀንድ ሀገራት የሚባሉ ሀገራት እነማን ናቸው? የአፍሪካ ቀንድ ሀገራት የሚባሉ አሜሪካ፣ ጀርመን፣ ሲስተርነት ያዙልኝ ያዙልኝ፣ ተነስቶባል ነው በሽታው። ስፔን እና እናትዬ ምን ሆነሽ ነው? ምን አጋጥሞሽ ነው? ነበረ ምን ትዝ ይለኛል። እና እንደ አጋጣሚ ክፍያ መፈጸም ነበረብን። ኢቴ የሚለፍ ብዬ ጸልዬ ስከት 4000 ብር አውጥቼ አውቃለሁ።